ሰላም ጤና ስጥልኝ ወዴ ፍሪታ ቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ፍሪ ነኝ። እንኳን ወደ ፍሪታ ቲዩብ በሰላም መጣችሁ። ዛሬም ያው እንደተለመደው ጠቃሚ ነው ብያሰብኩትን የጤና መረጃ ይዤ መጥቻለሁ። በዚህ በዛሬው ቪዲዮአችን ምናነሳው የአጥንታችንን ጥንካሬና ጤንነት ለመጠበቅ ምን ማድረግ አለብን የሚለው ነው ምናየው። ብዙ ሰው የአጥንት ጥንካሬ የሚቀንሰው ከእድሜ ጋር በተያያዘ እንደሆነ ያስባል። ነገር ግን ሌሎች የአጥንት ጥንካሬዎችን የሚቀንሱ በርካታ ምክንያቶች አሉ። ከነዛ መካከል ጄኔቲክ፣ የአመጋገብ ስርዓት፣ በልጅነታችን አጥንታችን በሚያድግበት ወቅት የአጥንታችን አወቃቀር፣ እነዚህ ሁሉ እንግዲህ የአጥንታችንን ጤንነት ጥንካሬና ኳሊቲው ላይ ትልቅ አስተዋጽኦ ያደርጋሉ። በህይወታችን ውስጥ የአጥንታችን ጥንካሬ ቀዳሚውን ስፍራ ይይዛል። ምክንያቱም ከትንሽ እስከ ትልቅ የአካል እንቅስቃሴዎች መሰረት የሚያደርጉት አጥንታችን ላይ ስለሚሆነው፣ ከሁሉም ነገር በላይ እንግዲህ የአጥንታችንን ጥንካሬ መጠበቅ ለነገ የሚባል የቤት ስራ አይደለም ማለት ነው። እንግዲህ ከወጣትነታችን ብቻ ሳይሆን ከልጅነታችንም ጀምሮ አጥንታችንን መንከባከብ እጅግ በጣም አስፈላጊ ነው። ለዛ ደግሞ የሚረዱንን አንዳንድ መረጃዎች ከዚህ በመቀጠል እናያለን። አንድ ስድስት ነገሮች ምን ማድረግ እንዳለብን እንግዲህ በዝርዝር እናያለን። አንደኛው በካልሽየም የበለጸጉ የምግብ አይነቶችን በብዛት መመገብ ነው። ካልሽየም ለአጥንታችን እንዲሁም ለጥርሳችንም ጥንካሬ ቁልፍ የሆነ ሚኒራል ነው። ነገር ግን ሰውነታችን ካልሽየምን አብዞርብ እንዲያደርግ ቫይታሚን ዲ በብዛት በበቂ ሁኔታ መውሰድ አስፈላጊ ነው ማለት ነው። እንግዲህ ቫይታሚን ዲ ከፀሐይ ብርሃንና ከተለያዩ ምግቦች ማግኘት እንችላለን። ነገር ግን በካልሽየም የበለጸጉ የምግብ አይነቶችን በጥቂቱ ለመጥቀስ ያህል አልሞንድ፣ ብሮኮሊ፣ ኬል፣ የአበሻ ጎመን፣ ስፒናች፣ ቀይ ስር የመሳሰሉትን አዘውትሮ በመመገብ እነዚህ እንግዲህ በካልሽየም የበለጸጉ የምግብ አይነቶች ናቸው። የአጥንታችንን ጥንካሬ መንከባከብ መጠበቅ እንችላለን ማለት ነው። እንግዲህ የመጀመሪያው በካልሽየም የበለጸጉ ምግቦችን አዘውትሮ መመገብ ነው ማለት ነው። ሁለተኛ የአጥንት ጥንካሬያችንን ለመጠበቅ ከሚረዱ ነገሮች ውስጥ የመጀመሪያው ላይ በትንሹ ለመጥቀስ ሞክሬያለሁ፣ ቫይታሚን ዲን በበቂ ሁኔታ ማግኘት ነው። የቫይታሚን ዲ እጥረት ያለባቸው ሰዎች የአጥንት ጥንካሬያቸው፣ ቦን ዴንሲቲያቸው በጣም አነስተኛ ነው። የተለያዩ ጥናቶች እንደሚያረጋግጡት ከሆነ ዓለም ላይ ወደ 1 ቢሊዮን የሚጠጉ ሰዎች የቫይታሚን ዲ እጥረት እንዳለባቸው ያሳያል። ስለዚህ በተቻለ መጠን ቫይታሚን ዲን ከፀሐይ ወይም ደግሞ ከምግቦች ለምሳሌ ሳልሞን፣ አሳ፣ ማሽሩም፣ ጉበት፣ እንቁላል፣ ወተት፣ አጃ ከመሳሰሉት ማግኘት እንችላለን ማለት ነው። ፀሐይ ማግኘት የማንችልበት አካባቢ የምንኖር ከሆነ ደግሞ ቫይታሚን ዲ ሰፕሊመንቶችን በቀላሉ ከፋርማሲ በመግዛት መውሰድ እንችላለን። እዚህ ጋር አንድ ማለት የምፈልገው ቫይታሚን ዲ እጥረት ሲያጋጥመን የሚታዩ ምልክቶችን ማወቅ ከፈለጋችሁ ከዚህ በፊት የሰራሁት ቪዲዮ አለ፣ ቼክ አድርጉት። ሊንኩን ከታች ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። ሶስተኛ በቫይታሚን ኬ የበለጸጉ ምግቦችን መመገብ ነው። ይሄ ቫይታሚን አጥንታችን ጥሩ አቋም እንዲኖረውና የካልሽየም እጥረት እንዳይፈጠር ይረዳናል። እንግዲህ በቫይታሚን ኬ ከበለጸጉ የምግብ አይነቶች ውስጥ ከቅጠላ ቅጠል ስፒናች፣ ፐርስሌ፣ ጥቅል ጎመን፣ የአበሻ ጎመን፣ ብሮኮሊ የመሳሰሉት ይገኙበታል። ሌላው አሳ፣ ስጋ፣ እንቁላል ውስጥም በተወሰነ መልኩ ማግኘት እንችላለን። ስለዚህ እነዚህ ምግቦች በብዛት እየተመገብን የአጥንታችንን ጥንካሬ መጨመር እንችላለን ማለት ነው። አራተኛው ማግኒዥየም ነው። ሌላው ለአጥንት ጥንካሬ የሚረዳን ሚኒራል ነው። ማግኒዥየም እንግዲህ ሰውነታችን ቫይታሚን ዲ እና ካልሽየም በቀላሉ አብዞርብ እንዲያደርግ ይረዳናል። እንግዲህ በማግኒዥየም ከበለጸጉ የምግብ አይነቶች ውስጥ ጥቂቶቹን ለመጥቀስ ያህል ካዡ፣ ሰሊጥ፣ የዱባ ፍሬ፣ ስፒናች፣ አተር፣ አልሞንድ፣ ዳርክ ቸኮሌት ይገኙበታል ማለት ነው። እነዚህን እንግዲህ አዘውትሮ መመገብ ለአጥንት ጥንካሬ ይጠቅማል ማለት ነው። ሌላው የአጥንታችንን ጥንካሬ የሚጨምርልን ዚንክ ነው። እንግዲህ አጥንታችን ጉዳት እንዳይደርስበት ይረዳናል። ጉዳት ቢያጋጥመው እንኳን በቀላሉ አጥንታችን በፍጥነት ወደ ቀድሞ አቋሙ እንዲመለስ ያግዘዋል። ስለዚህ በዚንክ ከበለጸጉ የምግብ አይነቶች እንደ ሴሪያል፣ ስጋ፣ የወተት ተዋጽኦዎች፣ አትክልቶችን በብዛት መመገብ የአጥንታችንን ጥንካሬ ጤንነት ለመጠበቅ ይረዳል ማለት ነው። ስድስተኛው የአጥንታችንን ጥንካሬ በዋነኝነት ከሁሉም በላይ ይጠብቅልናል ተብሎ የሚባለው ኦሜጋ 3 ፋቲ አሲድ ነው። ኦሜጋ 3 ፋቲ አሲድ አንቲ ኢንፍላማቶሪ ባህሪ ስላለው ከእድሜ ጋር ተያይዞ የሚመጣ የአጥንት መሳሳትን ይከላከላል። እንደ ተልባ፣ አሳ፣
ዋልነት፣ ቺያ ሲድ፣ ያሳ ዘይት በኦሜጋ 3 ፋቲ አሲድ በጣም የበለጸጉ የምግብ አይነቶችን ነው። እንግዲህ እነዚህን አዘውትረን መመገብ በጣም ለጤናችን አስፈላጊ ነው። በተጨማሪ ደግሞ ለአጥንት ጥንካሬያችን ጤንነትም እጅግ እጅግ ጠቃሚ ነው ማለት ነው። እንግዲህ ከላይ ከተቀሰናቸው መፍትሄዎች በተጨማሪ ደግሞ የአካል ብቃት እንቅስቃሴዎችን ማድረግ ለአጥንት ጥንካሬያችን እጅግ መሰረታዊ የሆነ ነገር ነው። ለምሳሌ ማሽን ብዙ በተጠቀምንበት ቁጥር ያረጀና የደከመ ይመጣል። የሰው ልጅ ሰውነት ግን ከማሽን በተቃራኒው ነው። በተንቀሳቀስን ቁጥር፣ በተለይ ደግሞ የአካል ብቃት እንቅስቃሴዎችን ባዘወተርን ቁጥር ውስጣችን አጥንታችን እየጠነከረ ይመጣል ማለት ነው። የአካል ብቃት እንቅስቃሴ ሲባል በጣም ከባድ ወይም ደግሞ ስብስብ የሆኑ የጂም ቤት ስፖርቶችን መስራት አይደለም። ማንኛውም ሰው ሊሰራቸው የሚችሉ እንቅስቃሴዎችን ማድረግ ነው። መሮጥ፣ ረዘም ያለና ፈጠን ያሉ የእግር ጉዞዎችን ማድረግ፣ ገመድ መዝለል፣ እንዲሁም ደረጃ መውጣትና መውረድ የመሳሰሉት ሊሆኑ ይችላሉ ማለት ነው። ስለዚህ የአካል ብቃት እንቅስቃሴዎችን በየዕለቱ በማድረግ የአጥንት ጥንካሬያችንን፣ የሰውነት ጤንነታችንን መጠበቅ እንችላለን ማለት ነው። ሌላው ካፊን ያላቸው እንደ ሻይና በተለይ ደግሞ ቡና የመሳሰሉ መጠጦችን የምንወስደውን መጠን መቀነስ፣ በቀን ከአንድ ኩባያ በላይ አለመውሰድ ይመከራል። ሌላው ከዚሁ ጋር ተያይዞ ለስላሳ መጠጦችን ደግሞ ጨርሶ ማስወገድ አስፈላጊ ነው። ምክንያቱም ለስላሳ ውስጥ ያሉ አንዳንድ ኬሚካሎች አጥንትን የማሳሳት ከፍተኛ አቅም ስላላቸው ነው። ምክንያቱም ካፊን ያለው ማንኛውም ነገር በብዛት የምንወስድ ከሆነ ለሰውነታችን ለአጥንታችን እጅግ አስፈላጊ የሆነውን ካልሽየም አብዞርብ ለማድረግ ይቸግረናል ማለት ነው። በተለይ ደግሞ በበቂ ሁኔታ ካልሽየም የማይወስዱ ሰዎች ሆነው በቀን ከሁለት ኩባያ በላይ ቡና የሚጠጡ ከሆነ በጣም በወጣትነታቸው ለአጥንት በሽታ ተጋላጭ እንደሚሆኑ ጥናቶች ያመለክታሉ። እንግዲህ የአጥንታችንን ጥንካሬ ለመጠበቅ ይረዱናል ብዬ ማስባቸው መረጃዎች ይህን ይመስላሉ። ጠቃሚ የሆነ መረጃ እንዳገኛችሁበት ተስፋ አደርጋለሁ። ከጠቀማችሁ ላይክ እና ሼር አድርጉ። ለዚህ ዩቲዩብ ቻናል ደግሞ አዲስ ከሆናችሁ ሰብስክራይብ ያደረጋችሁ የቤተሰባችን አካል ሁኑ። አዳዲስ የጤናና የውበት መረጃዎች በየጊዜው አደርሳችኋለሁ። በተረፈ ግን አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከማገኛችሁ መልካሙን ሁሉ እመኝላችኋለሁ። ባይ ባይ።